ሰላም ጤና ይስጥልኝ፣ እንደምን አላችሁ? ናንሲ ሊዲያ ነኝ። እንግዲህ ይህን ቪዲዮ ስላያችሁ አመሰግናለሁ። ከአሁኑ ልጋብዛችሁ፣ አስተያየታችሁ በጣም ጠቃሚ ነው። እባካችሁን አስተያየታችሁን ሼር አድርጉን። እንግዲህ የተለያዩ ቪዲዮዎችን እያካፈልኩ ነው። በአማሮች በተለይ በውስጣችን ያለውን መከፋፈል ሳይ በጣም ስለተሰማኝ እና በወቅቱ ደግሞ በሞጣ ላይ የተፈጠረውን ሁኔታ በመጠቀም አማራ ማለት እምነት ነው የሚለውን ትምህርት በተለይ ቢላል ቱብ ላይ ታጠቅ የሚባል ሌላም አለ እና እነሱን አይቼ ስለነበር የተለያዩ ሚዲያዎችም ሰው እየጠሩ አማራን የለም እንደ አማራ ብሔር ሳይሆን እምነት ነው ለማስባል የተነሱበት ሁኔታ ስላየሁኝ በዛ ሁኔታ ላይ ለመናገር ነው ዛሬ እንግዲህ ይህንን ቪዲዮ የምሰራው። አማራ ማን ነው? በምን ይገለጻል? ሲሄን የሚሉትን ነገሮችን እንትንበል። እንግዲህ አማራ አምሃራ ነጻነት የሚወድ ህዝብ እንደማለት እንደሆነ ተደጋግሞ ተነጋግሮናል። እንግዲህ ለእኔ አምሃራ በሶስት ከፍሏለሁ፣ በሶስት ነገር። ብሔር የሚያደርገው ሰው ነው። ሰው ነን፣ ልክ እንደናንተ ከደም ከአጥንት የተሰራን 23 ክሮሞዞም ከእናታችን 23 ክሮሞዞም ከአባታችን ይዘን የተወለድን ዲኤንኤ ያለን ሰው ነን። እንግዲህ ያ አንድ ሰው ነን። ሁለተኛው የዛኑ ደግሞ ወስደን ማለት ነው ዲኤንኤው ደግሞ ቢፈተሽ ምናልባት ከአርባ እስከ 50% ሊሆን ይችላል። በአንዳንድ ቦታ የኤንሸንት ሳውዝ የመን የሚባል ወይም ሳውዝ ኤዥያ የታችኛው የአረቢያ አሁን አረቢያ ይሏል፣ የአረቦች አልነበሩም በወቅቱ ከነሱ የተቀረው ደግሞ ኩሽ ከነበረው ከኢስት አፍሪካ ከነበረው ማለት ነው። አሁን የተቀላቀለ ህዝብ ነው። ሰሜንም አለው ኩሽም አለው የተቀላቀለ ነው። እዚህ ያ የሰውነታችን ዲፋይን የሚያደርገን ማለት ነው። ባዮሎጂካሊ ዲፋይን የሚያደርገን ደም አለን፣ አጥንት አለን፣ ዲኤንኤ አለን። ቢፈተሽ ጂኦግራፊክ ቦታዎች አሉን። እንግዲህ በአክሱም ዘመን እስከ ቀይ ባህር ተሻግረን እስከ ሳውዲ ድረስ ይሄድነናል። ከታች እስከ ሶማሌ ድረስ፣ ሱዳን እስከ ኑቢያ ድረስ ገብተን የእንትን የኖርን ህዝቦች ነን። ታሪካችን ይመሰክራል። ሁለተኛው ደግሞ አማራነት ማለት የአኗኗር ዘይቤ ነው። የአኗኗር ዘይቤ ነው። እንግዲህ በእናት አባትህ ዘርህን ከአማራ ላትመዘው ትችላለህ፣ ግን አማራ በመኖሩ በአንተ ህይወት ላይ ባደረገው ተጽዕኖ አንተ በምትኖረው ዴይሊ የዕለት ተቀን ኑሮ ዘይቤ የአማራ መኖር ታረጋግጣለህ። እንዴት? ለምሳሌ ቤቶች፣ የእግዚአብሔር እንግዳ፣ ሰላም፣ ጤና ይስጥልኝ። የሰላምታ አሰጣጡ ራሱ ከአማራ የመጣ ነው። አንደኛ። ሁለተኛ ጤፍ ትበላለህ። ጤፍን መጀመሪያ አርሶ ያመጣው የአማራ ገበሬ፣ ከዛም በኋላ ያ የሊጡ ኬሚስት ሆና ያንን ፈጭታ አብክታ አብሲት ጥላ እንጀራ አድርጋ ያቀረበች የአማራ ሴት ነች። ካለባበስ ቢሆን ሸማ፣ የጸጉር አሰራር ቢሆን ሹሩባው፣ ጋሜው፣ ጎፈሬው ይህን ሁሉ ያመጣ ህዝብ ነው። ሌላው ቢቀር ኖር ማለት እኔን ማለት እንብላ ማለት ይማርህ ማለት ይህን ሁሉ ነገሮች በየቀን የምታደርጋቸውን ነገሮች የምታረግ ከሆነ የአማራው መኖር በአንተ ህይወት ላይ በአንተ መኖር ላይ ተጽዕኖ አድርጓል ማለት ነው። ጥሩ ተጽዕኖ። ለምሳሌ ስታስነጥስ ይማርህ ማለት
በሌላው በኩል ደግሞ ብናይ ሙዚቃ መሳሪያዎች ማሲንቆ፣ ክራር፣ እምቢልታ፣ መለከት ይህ ሁሉ ሰርቶ ያቀረበ ነው። የህንፃ ስነ ህንፃን ያቀረበ ነው። ሙዚቃ ታዳምጣለህ፣ ሙዚቃ ታዳምጫለሽ፣ ሙዚቃ ትጫዎች አለሽ፣ ክራር ዋሽንት ትወጃለሽ። ይህንን ያመጣ የአማራ ማህበረሰብ ነው። የዕለት ተዕለቱን የሚያሳይ አማራ የለም ብላችሁ ልታጠፉ የማትችሉ ምክንያቱም በመኖራችን ምክንያት የመኖራችን ተጽዕኖ እናንተ ላይ ተጽዕኖ ፈጥሮ ዕለት ተዕለት የምትኖሩት ነው። ስለዚህ አማራነት የአኗኗር ዘይቤ ነው። አማራነት እንግዳ ተቀባይነት ነው። አማራነት ቃል ጠባቂ ነው። አማራነት ፍርድ የማይገመድል ነው። አማራነት አብሮ መብላት ነው፣ መጎራረስ ነው፣ ብላለኝ ነው። አማራነት ወንፈል ነው። አማራነት እቁብ ነው፣ እድር ነው፣ ደቦ ነው። ይህን ሁሉ የምታደርግ ከሆነ አማራ የአማራ ማንነት በአንተም ውስጥ ይገለጻል ማለት ነው። ስለዚህ የሉም ልትሉን አትችሉም። ነበርን፣ አለን። በመኖራችንም የእኛ አኗኗር ዘይቤ በእናንተ ላይ ተጽዕኖ ፈጥሮ እናንተም እየኖራችሁት ነው። ሶስተኛው ደግሞ በእንግሊዝኛ ስኩል ኦፍ ቶትስ ይሉታል፣ ወይም የፍልስፍና እንደማለት ነው። አማራነት ለእኔ ፍልስፍና ነው። እንግዲህ በማንኛውም ማህበረሰብ ጥሩ ሰው አለ፣ መጥፎ ሰው አለ። ግለሰቦችን አይደለም የምናወዳደረው፣ የአንድን ማህበረሰብ ቫሊዩ የቦታ በአንድ ማህበረሰብ ውስጥ የሚሰጣቸው ቦታ ያለው ምንድን ነው የሚለውን ለማየት ነው። ከልጅነቴም ጀምሮ ቤት ውስጥ ከአያቶቼም ሲናገሩት የሰማሁት አማራ በርስቱ በእምነቱና በሚስቱ አይደራደርም ይላሉ። ምን ለማለት ፈልገው ነው? እስቲ እኔ የገባኝ እኔ ያህል ተንትነው እናንተም የገባችሁን ተንትኑ። ምን ሲሉ ነው ርስቱ ያሉት? ርስት ቦታ ብቻ ነው እንዴ? እኔ ሲገባኝ በርስቱ አይደራደርም ሲሉ አማራ የራሱ በሆነው ነገር የራሱን የሆነውን ነገር አይሰጥም፣ የሰውንም አይፈልግም የሚለውን ይመስለኛል። መሬትም ይሁን ሰርቶ የለፋበት የደከመበት የላቡም ዋጋ ይሁን የሰውን አይፈልግም የራሱም አይሰጥም የሚለው ነው። ሁለተኛው ደግሞ እምነቱ ሲል ባለማህተበኛ ነው እሱ። በሙስሊምም ቢሆን ወላሄ ካለ የማይመለስ እምነቱን ከሰጠህ ቃሉ ቃል ነው እንደማለት ነው። ቃል ከሰጠህ ቃል ነው። ሰው እንደውም ተረት ሁሉ አለን፣ ቃል ከሚጠፋ የወለዱት ይጥፋ የሚባለው። ለቃሉ ታማኝ ሆኖ የሚገኝ ላመነው የሚሞት እንደማለት ነው። ታማኒ የሆነ ማለት ነው። ይህንን ደግሞ አይተነዋል። ኤርትራውያኖች ቤታቸውን ከቤታቸው ተባረው ሲሄዱ የአማራው ማህበረሰብ ነው ታማኒ ሆኖ ቤታቸውን ጠብቆ ከሀያ ዓመታት በኋላ ያስረከበ። ይህ በተግባር ያየ ነው ነው። ሶስተኛው ደግሞ በሚስቱ የሚለው ነው። ይሄ የጾታዊ እንትን የለውም። ሚስት ለባሏ ዘውድ ነች። ዘውድ ደግሞ ክብር ነው፣ መገለጫ ነው። ለሴትም ቢሆን ክብርሽ ነው፣ መገለጫሽ ነው እንደማለት ነው። እና እንደ ማህበረሰብ አማራ ኩሩ ነው ለማለት ነው። እንግዲህ አንድ ግለሰብ የማይሆን የተሳሳተ ነገር ልክስክስ ነው የምንለው አይነት ስራ ሰርቶ ሊመጣ ይችላል። ግን ማህበረሰቡ የአማራ መገለጫው ኩሩ እንደሆነ ከነ ድህነቱ ግን በኩራቱ ማንነቱ የሚኖር እንደማለት ነው። ተልመጥምጦ ለምኖ ራሱን ዝቅ አድርጎ ክብር ሞገሱን መሬት ላይ አውርዶ ከሚበላ ይልቅ ጦሙን አድሮ ክብሩን ሳያስነካ የሚኖር ህዝብ እንደማለት ነው። ሌላው ደግሞ አማራውን የቀረጹት
ህሊናውን የቀረጹት ሶስት ነገሮች አሉ እኔ የማስባቸው። አንደኛው ፈሪሃ እግዚአብሔር በሙስሊምም ከሆነ አላህን መፍራት። እንደ አንተ ተው እንጂ አላህን ፍራ ይላሉ እኮ። ና ያ ምንድን ነው? ተጠያቂነት። ነገ ፈጣሪ ፊት ስቆም እጠየቃለሁ። ፈሪሃ እግዚአብሔር የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ነው የሚለው። እዚህ የአማራ ማህበረሰብ እንደ ማህበረሰብ አሁንም እንዳትሳሳቱ፣ እከሌ እንደዚህ አድርጎና እከሌ እንደዚህ አትበሉም። ስለ ግለሰብ አይደለም ማወራው፣ ስለ ማህበረሰብ ነው። እዚህ ማህበረሰቡ እንደራሱ ፈሪሃ እግዚአብሔር ያለው ነው። እጠየቅበታለሁ፣ ነገ ምን ብዬ መልስ እሰጣለሁ። ህሊና ያለው እንዴ? ከአንድ አመት ውስጥ እኮ 250 ቀን ከ365 ቀናት 250 ቀን የሚጾም ማህበረሰብ ነው ያለው። ማጆሪቲው በተለይ የኦርቶዶክስ ተከታይ ሆኖ ሙስሊሙም ሱባኤ ወር ራሱ ባለፈው ጎንደር ላይ ተናል የሚጾሙት። ስለዚህ በጾም በጸሎት የሚያምን ሱባኤ የሚገባ ብዙ ገዳማት ያሉበት ፈሪሃ እግዚአብሔር ያለው ፈሪሃ አላህን የሚፈራ ህዝብ ነው። ይሄንን ያዙልኝ። ሁለተኛው ደግሞ ህሊናውን የሚቀርጸው ነግበኔ። ይህ ደግሞ ምን ያደርገዋል? ከሰዎች ጋር እንዲራራ፣ እንዳይጨክን። ምክንያቱም ያ ነገር ነገ ተመልሶ እኔ ጋር ይመጣል የሚል ማህበረሰብ ነው ያለው። ነግበኔ የኔ ቢጤ ብሎ የሚጠራ እና ያለውን የሚያካፍል ነግበኔ ስለሆነ ፍርድ የማይገመድል ዛሬ ፈራጅ ብሆን ነገ ይፈረድብኛል ብሎ ፍርድ የማይገመድል ፍርድ አዋቂም ማህበረሰብ ነው። ሶስተኛው ደግሞ ልል የምፈልገው ጀግና ህዝብ ነው ስንል ምን ማለት ነው? ጀግንነት በብረት ነው በያዘው ምንሽር። ሌላ ወቀባት እኮ ሽመልም መላላት። ጀግንነት የአማራ የሚያውቀው ጀግንነት ከልብ ነው። በመሳሪያ ኃይል በወታደር ብዛት ቢሆንማ ደርግ አይሸነፍም ነበረ። ጀግንነት ከልብ ነው። የቁመት ማነስ ማጠር መቅጠን አይደለም፣ ከልብ ነው። ስለዚህ የአማራ ህዝብ ጀግና ነው ስንል ልቡ በርስቱ በሚስቱ በእምነቱ ከመጡበት ይነሳል፣ የራሱ የሆነን ይከላከላል። ፍርድን ፍትህ እንዲሰፍን ያደርጋል የሚል ነው እንጂ በእርግጥ ነው የአማራው ማህበረሰብ ነፍጥን ይዞ ነፍጡ ከባህሉ ጋር ያለ ነው። ምክንያቱም በዛ አይነት ጂኦግራፊካል አቀማመጥ እንኳ ስትኖር ራስህን ለመከላከል ከአውሬ እንኳ ለመከላከል አስፈላጊ ነው ያለ እና በመጨረሻ ልጠቅስ የምንፈልገው ደግሞ ህሊናችንን ወይ አስተሳሰባችንን የሚቀርጸው ስልጣን። ስልጣን ከህዝብ ነው የሚመጣ። ህዝብ ሲወድህ፣ ህዝብ ሲመርጥህ የዛኔ ስልጣን አለ። አለበለዚያ ግን በሸፍጥ በሴራ ወይም በኃይል ጨቁነ ብትይዘው በህዝቡ ላይ ሰለጠንክበት እንጂ በህዝቡ ላይ ስልጣን አልያዝክም። ምክንያቱም እድሉን ባገኘ ጊዜ ዘርጥጦ ያወርድሃል። ስለዚህ አሁንም ቢሆን ያላችሁ ወደፊትም የምትመጡ ለመምራት ህዝብ ወዶ ህዝብ መርጦ ስልጣን ይስጣችሁ እንጂ በህዝቡ ላይ አትሰልጥኑበት። በሸፍጥ በደባ በሴራ ልትመሩን አትሞክሩ እና ያንን ለማለት ነው። እና አማራ እንግዲህ በእነዚህ ከተገለጠ አማራ ማንነት ከሆነ ሌላው ሙስሊም፣ አይሁድ፣ ክርስቲያን እምነት የሌለው ያ ደግሞ እምነቱ ነው። ለአማራ እምነቱና ማንነቱ ተምታቶበት አያውቅም። ስለዚህ አክራሪዎቼ
አክራሪዎች ለበላችሁ ሲቆላመጥ እንግዲህ ምን ይባላል? እስቲ አስቡት። በእናንተ ስሌት ክርስቲያን አማራ ክርስቲያን ብቻ ከሆነ ማለት ነው፣ ክርስቲያኑ አማራ ብቻ ከሆነ ሙስሊሙስ ምንድን ነው? እንግዲህ ጀዋር እንዳለው ሙስሊም ማለት ኦሮሞ፣ ኦሮሞ ማለት ሙስሊም ነው። እንደዛ ከሆነ የኛ ሙስሊም አማራዎች ማለት ነው ኦሮሞ ሊሆኑ ነው? በዛ ስሌት ከሆነ ደግሞ ኦሮሞ የሆኑ ክርስቲያኖች አማራ ናቸው ማለት ነው? እንግዲህ ይሄ ጣራ። ምክንያቱም ያላችሁ ችግር ከዛ ነው፣ ከአማራው ጋር ነው ችግሩ። ስለዚህ ዋናው ግን ለምን ግልጽ ሆናችሁ አትነግሩትም? የቦረናን ሰው፣ የወረኢሉን፣ የወረኢመኑን ሰው፣ የደሴን ሰው ለምን አትነግሩትም? የሀይቅን ሰው መሬትህን ነው የምንፈልገው ለምን አትሉትም? ምክንያቱም ዛሬ እኮ ያ ቦታ በኦሮሞ ቢከለል ነገ አንተ ከአማራ የመጣህ ነህ ተብሎም ደግሞ እኮ እሱም የሚሰቃይበት ይመጣል። ስለዚህ መሬቱን ፈልጋችሁት ከሆነ ህዝቡን ብትነግሩት፣ ምክንያቱም የሸፍጥ ፖለቲካ ይወጣል። የዛን የጠላት ማፍራት ነው ትርፉ። እና አማራ ማለት እንግዲህ እንደገለጽኩት ለእኔ እንደገባኝ ነው። አማራ አንገት የሚያስደፋ ምንም ያደረገው ነገር የለም። አማራ እንደ አምሃራ እንደ ማህበረሰብ ህዝብን አልጨቆንም፣ ህዝብን አልገደልም። ማስተማርን፣ መዘመርን፣ ሙዚቃ መሳሪያ መጫወትን፣ ስዕል መሳልን፣ ህንፃ ማደስን፣ ሸምኖ መልበስን፣ አርሶ መብላትን፣ ባርኮ መግፈፍን፣ በልቶ ማብሰልን፣ የሞተ እንስሳን አለመብላትን፣ እምነቱን አካፍሎ የኖረ ተላምዶ ለምዶ አግብቶ ተጋብቶ ቋንቋ ለምዶ የኖረ ማህበረሰብ ነው። ስለዚህ እስቲ ጥፋቱ ምን ላይ ነው? አማራ በባህሪው የአማራ ማህበረሰብ ባህሪው በባህሩ አትንኩኝ ባይ ነው፣ ፍትህ ይፈልጋል። እንግዲህ ያ ምንድን ነው ችግርነቱ? ለረዥም ዘመናት አማራ እኮ የተጨቆነው ራሱ በብሔር አልደራጅም በማለቱ ነው። ምክንያቱም ሰው የሰው ባህሪ ማለት ነው ሲዘጋጅ መጀመሪያ እኔ ይላል፣ ቤተሰቤ ይላል፣ ሰፈሬ ይላል፣ ከዛ እያደገ ይሄዳል። አማራ ለሶስት ሺህ ዓመታት ያንን ሂደት አልፎ አሁን ህዝብ ሆኗል። እንደዛ ማሰብ አይችልም። ጎጥ መሆን አይችልም። አሁን እንደ ህዝብ ነው የሚያስበው። እዚህ ለአብዛኛዎቻችን በጣም በጣም ይቸግረናል። ከሰውን የዓለም ዜጋ ነኝ በሚልበት በዚህ ሰዓት ራስን አጥብቦ የዚህ መንደር ሰው ነኝ ለማለት በጣም ይከብደዋል አማራው። ስለዚህ እንደዛ ከታች ወርዶ ጠቦ አይኔ እንዲህ አይደለሁም እንዲህ ነኝ ብሎ ራሱን እንዲሞግት ከሆነ ፍላጎታችሁ፣ እንግዲህ እኛ አማራን ወስደን እሰውነት ማማ ላይ እንሰቅለዋለን። ወንድሜን ኦባንግ ሜቶን እደግፈዋለሁ እኔ ሰው ነኝ የሚለው ለምን? ሰው ነኛ፣ ሰው ነኝ፣ ሰው ነኝ። ሰው ስትሆን ከእምነትም ብሔርም ሰውነት ይቀድማል። እንደ ሰው ታስባለህ። ያንድ ሰው ህይወት ሰው ስትሆን ህይወት ማዳን እንጂ ህይወት መግደል ጀግና አያስብልህማ። ሰው ስትሆን ሰው በፍቅር ማሸነፍ እንጂ ሰውን በመግደል በቀለኝ መወጣት አትፈልግም። አማራ እኮ በቀልተኛ ቢሆን ኖሮ በ15ኛው ክፍለ ዘመን የተፈጸመበትን መልሶ እኮ በ19ኛው ክፍለ ዘመን መፈጸም ይችል ነበር። እንግዲህ እኛ እናንተም ባላችሁ በተስማማንበት ከባሌና ቦረና ጀምራችሁ እስከ ላይ ሲወጣችሁት ማለት ነው ቅቤ እየቀባችሁ ነው እንዴ? ስንት ያጠፋችሁ ዘር እኮ አለ።
ግን ያ ሁሉን እናድርግ ቢባል ኖሮ ማለት ነው እንከፋፈል ሸፍጠኛ እና በቀለኛ በቀል ቢሆን ኖሮ እድሉን ባገኙ ጊዜ መጠቀም ይችሉ ነበር አገር ዳት ፈርስ ወይም አብሮ ለመኖር ተብሎ ስንት የተደበቀ ታሪክ ነበር እኮ አሁን ግን ይውጣ እናንተ የቆጠራችሁ ስለሆነኝ ያም ጋር ይቆጠር የኦሮሞ አክቲቪስት ችግሮችሁ የ150 ዓመት በፊት የተሰራው ክፍል አንድን ረስታችሁ ክፍል ሁለትን ብቻ ላይ ነው ማሰብ የምትፈልጉት ግን ክፍል አንድ ላይ እኮ የብዙ ሰው ህይወት ጠፍቷል መላ አንድ ማህበረሰብ አንድ ቋንቋ አንድ ሁሉ ነገር ዋይፕ አውት ተደርጓል እኮ የዘር ማጥፋት ጄኖሳይድ ተፈጽሟል ያንን መናገር አትፈልጉም የዛሬ 150 ዓመት ግን ተሰራ በዛን ወቅት እንደውም የዛሬ 150 ዓመት ዲፕሎማቲክ ሪሌሽን ነበረ ማንንም የጻፈው ዶክመንት ያላደረገውን ትርክት ያመጣችሁ የፖለቲካ ፍጆታ ታረጉታላችሁ ግን የዛሬ 500 ዓመት እናንተ ስትመጡ ያደረጋችሁትን የኛ ብቻ አይደሉም ፖርቹጊሶች ጽፈውታል ሌሎችም ሰዎች አረቦች ጽፈውታል ስለዚህ ታሪክን እየነጠቁም ለራስ ፍጆታ ማዋል ይቁም አማራዎችም አንገት የሚያስደፋ ምንም ነገር ያደረጋችሁት ነገር የለም ዛሬ የኛ ሀገር ነው ውጡ የሚሏችሁ የእናንተ ምርስት ነው እንግዲህ እነሱ መሄድ ከፈለጉ አይ እኛ የራሳችን ኦሮሚያ የምትባል ግድ መሆን አለበት ካሉ እንግዲህ የጀመሩት ከባሌና ከቦረና ነው እነሱን ይዘው ይቀንጠሱ ሌላው ቦታ በሙሉ ግን ርስት ነው ቦታ ነው ሄደህ በልተህ መኖር መብትህ ሊከበር ይገባል ኦሮሞዎችም ደግሞ እንደዚህ ያከረራችሁት ክር አንድ ቀን የተበጠሰ ቀን ወየው ምክንያቱም ዝም ያለው የታፈነው ወይም ይሄ ግፉ ግድቡ ትዕግስቱ ቢገርም ይሄ ትዕግስት የያዘው የግፉ ግድብ የተናደቀን ያ ሁሉንም ነው የሚያጠፋ ታይዞ መጥፋትም አለ እዚህ እመክራችሁ ይሄ አማራ ክልል ጭርስ ይላል ወድም የሚለው ፖሊሳችሁ እባካችሁ ተውነ አማራ ክልል ትንሽ ሲረጋጋ አንዴ በቀማንቱ ይዞራችሁ አንዴ በዚህ በኩል ይያላችሁ መቆስቆሱን አቁሙት ህዝቡ ያስተሳሰብ ልዕልናው ከፍ ያለ ነው አይደለም ይችንና የዝንብ ጠንጋራ እናቃለን እና እንደ ንስሩ ከወጀቡ በላይ ከፍ ብለን እንበራለን አማራነት ለኢትዮጵያዊነት ኩራት ነው ለሌላው መከታ ነው አማራ ሌላውን አቅፎ የሚወድ አገሩን የሚወድ ለአማራ ኢትዮጵያዊነቱና አማራነቱ ለአማራ አማራና እምነቱ ተምታቶበት አያውቅም ስለዚህ ኦሮሞ ማለት ሙስሊም ማለት ኦሮሞ ካልሆነ ያንን ለማስተታረቅ ካልፈለጋችሁ ስለዚህ ክርስቲያን ማለት አማራ አማራ ማለት ክርስቲያን አይደለም ክርስትና እምነት ነው አማራ መሆን ደግሞ ማንነት ነው አማሮችዬ አንገታችን ከፍ ደረት ነፋ አርጋችሁ በኩራት ሂዱ አንገት የሚያስደፋ ታሪክ አልሰራችሁ ይህ ቀን ያልፋል እስከ ያልፍ ያለፋል ነው ግን ያ ቀን እስከሚመጣ ጊዜ ድረስ ትግላችን ይቀጥላል ሰላም ዋሉ